الكلام دي مش ያለው ወንድም አለው እንኳን አባታችን ይሄን ጉርሳ ይሄ በጊዜ አረፈ እማዬም ይሄንን ሁሉ ጉርሳ ታይ እንኳን ሞተች ማዚ ከገጠመን ፈተና ይልቅ እንኳን ትንሽ ያስቸግርሽ ነው ያለሽው ታሽዬ ወንድሜ ساري تشنفكوين بايو الزمن تساشن فيناك عمك تشنفكو ويني قداد شاو من دلنا رقلو تشي كوي ما تشينو كوز بتاعتو تالي شالوت كنانات اسكاونا اللقاتشو كوز بتاعتو اكسجين ارقو لدنگا تنگاك فلاس كبتوات اللقاتشو اسواني اترفلن بلننجي انبرتا I'm ready to develop a look. I want to see in good come with the exhausted development. What is that number? What is that number? Tangi Mazi, let touch more to me. Let Tashi, it told the doula say. Could you tell us on the tandy? Taddy Lemon sent into chat metal. You are at Kankako Yabola. The land bums thing you can is a shuji, Swazimako get a little battery. Oh. ليو يقرب اتيو ايوال اسكم تشي سالا يقيال يا درك تغير انجي اون اتيو مازي بس لك نغرشين اوقالو اهتاچن ليوم تنشاچن هنا ليت يا دلج سلولدج بتام يسلنقطال كن باكشن ترغاكي انت كوال غباب يتفطروا يهون ليت يا لفطرت كونو እንዴት እንደሚያስፈራ ይሆነ ግራም ያጋባ መልክ ነው ያለው መልኩ ብቻ መሰለ እንዴ በቃ ተው ይሆነ ሁሉም ነገር እኮ ነው የሚያስጨንቀው በቃ ሊሆንና የሚሆነው ነገር ይሆናል ተሽዬ ይቅርብ ይው እኔ ራሴ ካየው ሰዓት ጀምሮ አይምሮ ይትክክል አይደለም አይዋለሁ እንኳን እኔ ሐኪሞች ማይተውልኝ እንዴ እኔን እኮ ሐኪሞቹ ከማይቴ በፊት ደንግጠው የሚያረጉት ነገር ሁሉ ጠፍቷቸው ነበር ሲያዩኝ የነበሩት ከዛ ግን እንዳንተ እንደዚህ አስጨንቃቸው ነው ያሳዩ ማዚ በቃ ሰኝ ልውሽ ለማይቀር ነገር ለየው ምን ነው ጌታዬ ሁሉ ነገር ሰጣሳይን ድፍት ብታረገኝ ኖሮ ወይኔ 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 አንቺ እኮ ልጅ አይደለም ሌላ ሌላ ፍጡር ሌላ ፍጡር እኮ ነው ያለው እኮ ምንድን ነው የምናደርገው አረ ነገርኛ ወሬ እንጂ ምን እናደርጋ የሰው ልጅ እኮ አይመስልም የሰው ልጅ እኮ አይመስልም ይሁን ነገር ነው የሚመስለው ግን እኔን ኡነት እታችን ይወለደችው እ አረባክሽ ወይ ወይኔ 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 ወይ ልጄን 9 ወር አርግዤ የወለድኩት ልጄን አላውቅም ከማዛ ጋር ተኝቷል ልቀስቅሰውና ጡት ላጥበው ወታቱ ልብሴን እያበላሸብኝ ነው ኦ እሺ አይሆንም አልኩሽ አይሆንም 13 ሰዓት አምጬ ሲያጠኝ ተቀድጄ የወለድኩት ልጄን ሌው ሰናይት እባክሽ ተረጋጊ አሁን ለሊት ነው ሲነጋ ታይዋለሽ ልጄን ልቀፈው
ልቀፈው ልጄን ስጡኝ ንገረኝ ንገረኝ ለምን ልጄ ሞቷል እንዴ ንገረኝ አታሰቀኝ በቃ ግቢና ተኛ እንኩሽ ተኝ አልተኛም በመጨረሻ የተሰጠኝን ለምኜ አልቅሽ ያገኘውት ልጄን ለምን ተከለክለኛለ እጮሃለሁ ልጄን እሺ በቃ ትጪ አሳይሻለሁ ካስተርሽ ሄደሽ ታቅፈዋለሽ ምን ማለት ነው مرس بينورني نغرش نبر انديت ارغنا صدقوالن اسواس تمنسوا دراب اغير تيلالچ كن اين ايتا انج اي مسليني تداروم تلقو لجو مزان يالو الناس فازي تقرالچ تادي انجي تصدقيوالش انديت بيتهشي يا له تمرت بيت يا له منم نغر دموس ما ني يزلنيال اندي بفصم ايما يونم اندي اولش يمطابن انغافط اندي አንተም ወደ መጣበት ትሄዳለህ ወደ ሚስና ወደ ልጆች እሷም ወደ መጣችበት ሀገር ወደ ባሏ ወደ ልጆቿ ትሄዳለች እደው እኮ ለኔ ነው እንዴ ማዚ እባክሽ ተረጋጊ በዚህ ለሊት በቃ እባክሽ እንተኛ በፍጹም በፍጹም የሆነ ነገር ካላደረግን አንተኛ ወይ ለማደጎን እስጣው እንዴ እማዬ ነገር እንዴት ነው የምንሰጠው እሺ ወይ ምን እናርገው በቃ መጨከን አለብኝ እኔም አንተም እሷም በቀነጻ መጣህ አለብን እሺ ምን አርገን እንት ማናችንም እኮ ምንም ነገር ማድረግ አንችልም በቃ ያለን አማራጭ አንድና አንድ ነው ግልጽ ነው በቃ እሺ መፍትሄ አንቺ ጋር ካለ አናግሪ እንወያይበት በቃ የሆነ ራቅ ያለ ቦታ ውስጥን ጣለው ከዘሰናይት ሆስፒታል ተስመጣ በቃ ሞተ አላቅም ብቻ ቀበርነው እንላታለን እንዴ እሺ መቃብሩን አሳየን ብትልንስ እንዴ አላቅም ብቻ የሆነ አንዱን ነገር እናሳያታለና ስማ ሰው እንኳን ልጅ ቆሽሽ እኮ ያስጥልም በቃ ወሰንሽ ተየሩንታ ይውላ አሁን ተይድና እዛ ድልድዩ ዘር ሰው አለ መኖሩን ተን እዚሁ እስከተጥላው ትመጣለሽ አረማክሽ ነገ ቢሆንስ ስማ ዛሬውን ነው ግዴታ ነው እንዴ ሞለ ለሰማን ዘመድ ጎረቤት ወዳጅ ቢመጣስ ግን እኮ መንገር ላይ አሁን ሰው ይበዛል ይውል ተሺ አቃሎ ተጨንቀሃል ፈርታል ጨንቋል ግን በቃ ምንም አማራጭ የለንም አሁን ነው ያልኩህን ነገር አድርግ እሺ
يا شاشي ما ركت شالش كذي بوالا متعن بالنجر عسماش مشي عتاسني في بتشين الجيت لوالو انت تاجزني من النجر على فلقم كويشي صنعتنا صامنات يس انا باتكو لينيم اما تشنو من اللي لونه اباتي يكون نور بتاجر صنعت اوتو تماتا متكباب بتاجرنو لجنو ستيل تصدق اتشلم اجاولاني نو اشي من اللي تيونو الصان موت كالنسات السونم لك كندزاونو أونتون أي نقراتشو؟ أشي بقى باني النبان تمهاليكر منم نقرات تناقرت كي زم بل تاشي بسوس كانوس تنقالي تشكونو يالو يالوت كذا دمو بودة بيتو سروت ميبال نقري مطال كذا بفيت هي نقر ماسو قدال لبن بقاني وس تيكوش رجن دوس تطلوالو قنو كو اسوا كو سبيتار تطوطا تطايق انا لكي سنسا سبشوال يان تنو دات الفلقم Thank you.
በኋላ ገብቷል። እውነቱን ንገሩኝ። እኔ ለራሴ በጣም እያመመኝ ነው። ልጅና ሳቅፉኝ እንጂ። እሺ አልኩሽ። ተረጋጊ ገና መግባትሽ አይደል እንዴ? ይተውሻል። ጊዮስደን በደንብ እናርስሻል። ላንቺ ብዬ እኮ ነው ቤቴን፣ ስራዬን፣ ሚስቴን ሁሉ ነገር ትቼ ተቀመጥኩት። ሰንዬ አንቺ ወደ ጤናሽ ሳትመለሺ ትቼሽ አልሄድም። አንቺ እኮ ታናሽ እህቴ ነሽ። እኔ ራሴን ስቼ ቢሆንም እንኳን ልጄ ከኔ ጋር ሆስፒታል እንዲቆይ ማድረግ ትችሉ ነበር። አራስ ልጅ ይዛችሁ እናንተም ተሰቃያችሁ እኮ። ሁለታችሁን ግን እንዴት እንደምከፍለው አላውቅም። ማዛሙች ምን አይነት ነገር እንደሆነ አላውቅም። ግን በዚህ በኩል ያለው ሰውነቴ ምን ይሆን እንደሆነ ምንም አይታወቀኝም። ይልቅ አጥሚቱን ጠጪ። እናንተ ባትኖሩልኝ ኑሮ የአረብ ሀገር ስራ፣ ልጅ፣ ትዳር እንዴት ይሳካልኝ ነበር? ብርታቶቼ ናችሁ። ያልወለድኩት ብዙ ነገሮችን ያጣሁት ብዙ ነገሮች መተውልኝ ነዛን ሁሉ ነገር ፌል ያደረኩት እኮ ለእናንተ ስል ነው። የፈለገ ታናሻችሁ እንኳን ቢሆን ይሄ ቤተሰብ እንዳይበተን ስለ አይደለ ይህን ሁሉ ነገር ያደረኩት? አዎ ራስሽን ስተሽ ነው እኛን ስታግዥ ነው የነበርሽው። አባዬ ሲሞት እጄን ይዞ ቃል አስገብቶኝ ነበር፣ እንዳትራቡ፣ እንዳትጠሙ፣ እንዳትለያዩ ብሎ ቃል አስገብቶኝ ነበር። የአባታችንን ቃል የተወጣ ይመስለኝ። በተለይ ደግሞ እኔ በቃ በቃ አሁን እርሺው። ዘላለም የእማዬና የአባዬ ስም በተጠራ ቁጥር ማልቀስ ላንቺ ጥሩ አይደለም። እህታችንን አሁን እናድናት፣ እንንከባከባት። የእናንተን የሚያስከፋና የሚያሳዝን ነገር ማየት አልችልም። ተሺ ዛሬ ቀኑ ማን ነው? ማክሰኞ። ተሺ በቃ ወደ ቤት ተመለስ። እኔ እኮ በጣም ደህና ነኝ፣ አታስብ። ሺ ብዙ ነገር አለ እኮ ገና እኮ ነሽ። ሽር ጉዱ ይብቃ። ከሆስፒታል ከመጣሁ አንድ ሰዓት አለፈኝ። ልጄን አሳዩኝ። ተሺ ንገራት። ምንድን ነው የሚነግረኝ? ምኑን ነው የሚነግረኝ? ይኸው ከሆስፒታል ከወጣሁ ድፍን አንድ ሰዓት ሞላኝ። ጠዋት ከሆስፒታል ከወጣሁ ጀምሮ ለመንኩ፣ ልጄን አሳዩኝ አልኩ። ቆይ ማን እያጠባው ነው? ማን ዳይፐር እየቀየረለት ነው? ድፍን አንድ ሰዓት ሙሉ ቼክ የሚያደርገው ሰው ሳለ ልጄን ባካችሁ፣ ልጄን አሳዩኝ። በቃ አርማን ታውጣ ነገራት። አንቺ ነገራት። ሞቶ ቀበር ነው። አስከሬኑን አንተ እስክትመጪ መጠበቅ አልቻለም። ምንድን ነው የምታወሩት? አዎ ልጁ ሞቷል። ሊሆን አይችልም፣ ሊሆን አይችልም። እኔ ጤነኛ ልጅ ነው የወለድኩት። ሆኗል፣ ሞቷል። ማየት ትችያለሽ። ልጅሽ የለም፣ ሞቷል። ልጄን ስጡኝ፣ ልጄን ስጡኝ። እኔ ጤነኛ ልጅ ነው የወለድኩት። ልጄን ስጡኝ፣ ልጄን። ወይኔ ልጄን፣ ልጄን
ልጄን ነው የምፈልገው ልጄን ልጄን ويني من عينس قدس تيغبوت كتبت فلسفه خالصا ما اتفسن ياشو قراش ما ساشين طالو قال كمان لي قراش ما شيت طالو ارا فيشن سكي ولدش قال قرش ارا انت يا راك نو دي ولش ولاتنا متيقال افن سكنا نكرك بلاش ودي متطاب تملسش انت ندير تنكرو انت انا لا بدي نكف متاركو ولش سايش من ما تصادش We need good. You good gamish. Samo, sitla ma noro chuan su qirash demo balish tsaqayndi. Qoy mila malat ye mokerkno. Ani tqadinga la malat ye mokerkno. Aitellem. Nochi, tasmo tena qote fak merakno nagarallendi. Aw, no. Bisakala antas tilawal neber. Aw, neber. Mino tadia, tsadik la mokerk. Gulish. Awun yenya metalat mftiyuna. من يركوني ها يرك ود مفتي بني رشل التلفزفزا ود مفتي ولا ميد ملفزفزا يلبى ايش نغري من نركش اصلا نركاكات انا انديت على بال مفتي مش باكش يتش على مفتي على مش فكرني كونش اه مدنا لجون انامطا ሰኔ እንዴት ነሽ? እንዴት እንደሆነ ነው የጠበቅሽ? በጣም ለማዝ ነው። እናንተ ግን መቼ ይቀራላችሁ? እሺ ምን አጥፍተን? እንዴት ልጅን መሞት አትነግሩኝም? እንዴት መስማትሽ መች ቀረ? መስማቴ ካልቀረ ቀድማችሁ ተስፋ እንድቆርጥ እንዳልጠብቅ አትነግሩኝም? እሺ ምን ብለን እንገርሽ? ለራስሽ ገና ቁስል ላይ ነሽ። ምንም ይሁን ምንም ግን መናገር ነበረባችሁ። እሺ ይቅርታ አርግልን። የናንተ ይቅርታ ሁን ለኔ ምን ይጠቅመኛል? እሺ አሁን አንድ ነገር ላስቸግርሽ። ምንድነው? ፎቶ አሳይኝ። እ? የምን ፎቶ? ቀላል ጥያቄ ነው የጠየቅኩሽ። እኔ አላነሳውትም። ቆይ የህትሽ ልጅ አይደል እንዴ? እንዴት ፎቶ እንኳን አታነሹም? ሌላ ብዙም ማስበው ሐሳብ ነበርኝ እሱን ለማድረግ ጊዜ አላገኘው። ወይኔ ልጅ እኔ ልሰቃይል። አራታይ ራስሽን አትጉጂ ሰኒታይ። ከዚህ በኋላ እኔ ምን ተቀማለሁ? እኔ ቆንጆ አሁንም እኮ ሞለር ትቻለሽ። በሰው ሀገር ተሰቃይቼ አንድ መጽናኛ አገኘው ስል አሁንም ታገኛለሽ። ባክሽ ታይ Thank
ነገ ወደ ሆስፒታል ሄዳለሁ። ለምን? የታሸገውን ቁስል አስፈታ። እሺ። በዛውም የልጄ ጤንነት እንዴት እንደነበረ ጠይቃችኋለሁ። የምን ጉድ? አሁን እሱ ምን ይላል ሰኒ? ቆይ ግን እናንተ የኔ መጎዳት አይታያችሁም ማለት ነው? አረ ታይቶናል ሰኒ። አይ አይ አይታያችሁ። ቆይ ትንሽ እንኳን አታዝኑ? ልጃችሁ ማለት አይደል እንዴ? እኛ እንዴት እንደተጨነቀ መድኃኒዓለም ነው የሚያውቀው። ታዲያ ከተጨነቃችሁ ለምን ሞተ ብላችሁ እንኳን አትጠይቁ? ጠይቀን ነበር እና ምን አላችሁ? እነሱማ አሞት ነው ያሉት። ጤነኛ ልጅ እኮ እንደወለድኩ ነግረውኛል። ባክሽ እነሱ እኮ ችግር አለባቸው። ዋሽተው ከሆነ ግን አለቃቸውም። የማደርገው እናውቃለሁ። ምን ልታረጊ? ልጄን ምን እንዳደረጉት ይንገሩኛ። ደሞ ሐኪሞች ልጅ ምን ያረጋሉ? እና ታዲያ ጤነኛ ልጅ ምን ሆነ? ጤነኛ አልነበረም። ጤነኛ ካልነበረ ለምን አልነገሩኝም? ፈርተው። ለምን ይፈራሉ? ለነሱስ እንደናንተ አይደል እንዴ ክብደቱ? እሺ በቃ ተረጋግኝና ትደርሽበታለሽ። እኔማ አስክሬኑንም ቢሆን አስወጥቼ አስመረምረዋለሁ። አረ ተይ ሰናይ ተይ፣ ግዴለሽም ተይ። እናንተ ምንን ታውኝ ታውኝ። በቃ በሽታሽ ምንድን ነው የሚሻለው? እኔ እንጃ የሚሻለው ነገር እኔ አላውቅም። ካላውቅም ትለኛለህ እንጂ ታዲያ የሆነ ነገር በለኝ እንጂ። ካላወቁ በቃ አላወቁ ነው። ሆስፒታል እኮ ልትሄድ ነው። እሺ እንዳትሄድ ማድረግ አንችልም። ሌላው ቢቀር እኮ ሊያክም ነው የግድ ትሄዳለች። ያው ልጅ እነሱም እኮ ያውቃሉ ጤነኛ እንዳልሆነ። ምንም እኮ ለሞት የሚያበቃ ነገር የለም። እሺ ምንድን ነው የሚሻለው ታዲያ? ቆይ እሺ ሐኪሙን እዚህ መጥቶ እንዲያዝ ብናደርግስ? ቆይ እዚህ ቢመጣ አስመጠይ ቆይ ይቀራል እንዴ? ወይ አላውቅም በል እንበለው እንዴ? የሚያውቀውን ነገር አላውቅም ይመስልሻል እንዴ? ጭራሽ ራሳችን ላይ ቁም ችግር እየፈጠርን ያለ ነው። ምን አድርገን ምን አደረግን ያልሽው እንዴ? አንቺ ሴት የሰራ ነው ከባድ ወንጀል እኮ ነው እንዴ? ከባድ አይደለም፣ ለእህታችን ስናር እንዲ ያደረግ ነው። ለእህታችን መሆኑን አውቃለሁ፣ ግን ቀላል እኮ አይደለም እንዴ። አንቺ አይቅለልብሽ እንጂ ምን ሆነሻል ወንድሜ? በቃ ምንም መፍትሄ የለም። መፍትሄው አንድና አንድ ነገር ብቻ ነው። ምንድን ነው? እንደምንም አግባብቶ መናገር። አንተ ያማል እንዴ? ቆይ እንዴት ብለን የምንናገረው? በቃ እንደምንም ብለን አግባብተን ነው። እንዴት መፍትሄ አምጣሞታል? እባክህ እሺ፣ አንቺ ተሻለ መፍትሄ አምጪ። ሆስፒታል ምንም እንደማያውቁ ነግሯታል። እሺ እሱን አለፍ ነው። መቃብሩን አሳየን ብትለንስ? እሱ ቀላል ነው። እባክህ አንዱን እናሳያታለን። ምን አይነት ነው የምትይው? የእሱ አይነት አራሴ ትገባ
ለምንድን ነው እንዳትገበይ ከለከልሻት? አክሽም ታረጋለች ፖሪን ምታደርቀና መቼም ልጅ ወይ ሞተባት እና ታትጠየቅም ብለሽ ነው አይደለ? አረ አይደለም ነው እንጂ ባይሆን ኑሮማ ሰው ሲመጣ ባልከለከልሽ ነበር። ደግሞ መሞቱን አታውቅም እንዴ? እንዴት ታቃለች? እንዴት አታቅም? ሰው አይደል እንዴ ሞተው? ሳጥን ይዛችሁ ስትወጡ ሰው አያይም እንዴ? ማለቴ ምንድን ነው እንደዚህ የሚያንተባትብሽ? ዴ ከጭንቅላቴ በላይ ሆኑ ጥያቄዎች እኮ አስጨነቁኝ። ኦፋ እና ማወቅ የለብኝም? ልጅ እኮ ነው ብዙ መከራ ይችበታለሁ። አውቃለሁ። አታውቂም። ብታውቂ ማንሩ እንደዚህ ቀለል አርገሽ አታዩም ነበር። እስኪ አንቺ አገግሚ፣ ከባድ ቁስል ላይ እኮ ነው ያለሽው። ከቁስሌ በላይ ቁስል የሆነብኝ ልጄን ማጣቴ ነው። እሺ ያው ምንም ያልሆነ ልጅ ታሞ ነበር። ምኑን? በቃ ምንም ጤነኛ አልነበረም። ሐኪሞች አልነገሩኝም። ላንቺ እኮ ይሄንን ለመናገር መጀመሪያ አንቺ ደህና መሆን ነበረብሽ። ከሆስፒታልም ስወጣ እኮ አልነገሩኝም። ይልቁንስ የፈሰሰው ላይ ተፈስ ነገር ማዘን ትሽንትተሽ ዝም ብለሽ ቁስልሽን አስታሚ። እንዴት ነው የምትናገሪው? ሁሉም ነገር ከዳንሽ በኋላ ይደርሳል። ምን ነው ማዘን? ተሺ። አቤት እህቴ። ጡት ማለቢያ ግዛል። ልጄን እንደሆነ ለማጥባት አልታደልኩም። አረ እባክሽ ታለም፣ እባክሽ ተጨንቀሽ አታስጨንቂ። የተጨነቃችሁ ግን አትመስሉ። እሺ አንድ ጥያቄ ልጠይቅሽ። ልጅሽ ጤነኛ ሳይሆን አብሮሽ ቢኖር ምን ጥቅም አለው? ያው አንቺን ከማስጨነቅ ውጪ። ለላም እኮ ቀንዱ አይከብዳትም። እኔም ልጅ አይከብደኝም ነበር። ሰው ሀገር እኮ ነው የምትኖሪው። እሱን ሳላስብበት የቀረው ይመስላል። ባለሽም አንቺም ለፍታችሁ ነው የምትኖሩት። ለምንድን ነው የማይሆን ነገር የምትነግረኝ? ይልቅ ጡቴ ተወጥሮ እያመመኝ ነው። ሂድና ማለቢያውን አምጣልኝ። እሺ በቃ አመጣልሻለሁ። ግን ራስሽን አትጉጂ እሺ? እስኪ ቀብሩ ላይ አልቅሼ ይለቀኝ እንደሆነ ያለሁ። ቀብር? አዎ ቀብር። እሺ በቃ አንቺ አገግሚ እሺ? እኔ አሁን ገዝቼልሽ እመጣለሁ። እሺ እሺ። ሂድ ግዛል። ወይኔ ልጄን ነገሩ እየከረረ ነው። ፊት አትስጣታ እንዴ? አንቺ መቼ ነው ከመቼ ወዲህ ነው እንደዚህ ጭካኝ ሆንሽው? ጭካኔ አይደለም፣ እህታችንን ልንጠቅም ነበር አይደለ? ሁሉ ነገር ያደረግነው እና አልጠቀምናትም። ወይ ህሊናችን አላተረፍን፣ ወይ ደግሞ እሷን አላተረፍን። እሷን አትርፈናል መስሎሽ ነው እህቴ? አንጀቴን የበላኝ። እሺ ቆይ አንተ ግን ምንድን ነው እንደዚህ የሚያልፈሰፍስ? ወንድ አይደለ እንዴ? በአንድ አንጀት ተኝተን አብረን አድገን ለኑሯችን ስትላፋ የነበረችዋን እህቴ ላይ በጭካኔ ወንድነቴ እንዳሳይ ነው የምትፈልጊው? ለራሷ ነው። ተይ እባክሽ፣ ለራስሽ ነው። እሺ ይኸውልሽ፣ ዝም ስል ምንም ሳላቅም ቀርች እንዳይመስልሽ። እሺ ምን ነው ተሻለ? አንተ እህትህ እኮ ነኝ። እና ምን ይሁን? ለአንቺ ሲሆን ነው ወንድምነት ይታይሽ? ቆይ ምን ይሁን ነው የምትለው? ምንም ይሁን ከዚህ በኋላ የሚመጣብኝን እቀበላለሁ። አርፈ ከተቀመጥኩ ምን የሚመጣብህ ነገር የለም። እሺ ወደ መጣሁበት ልመለስ? ኧረ ይሻልሃል። ማን አጋፍጠ ነው እባክህ የምትመለሰው? ምንም ካልመጣ አንቺ ምን ቸገረሽ? እውነቱን ካወቀችም አብረን ነው መሆን ያለበት። ምን አለ ያኔ እጄን በሰበረው። አንተ ቆይ ወንድ አይደለ እንዳት? ይኸውልሽ ወንድ ነህ ካልሽኝ ደግሞ በጥፊ ወልውዬ ነው የማሳይሽ። እሺ ተግባባን?
ልጄ ምን ሆኖ ነበር? ማለት እንዴት ወርሽ? ማብታሽ ልጅ ሆስፒታል? አሁን ልጄ ምን ሆኖ እንደሞተ ትነግረኛለህ? አለሜ ልጁን አላወቅሽው? ጫዋታውን ጠረኑ አታቂው? ቆይ ምን እንደው እንደዚህ ሀዘን ውስጥ ከተተሽ? እሱ አይደለም እንዴ የሚያንገበግበኝ? ይሄን ሁሉ ስቃይ ያየሁበት ልጄን ዓለም አቀፌ ነው የሚቆጨኝ። እውልሽ አሁን እኮ መመለሳቺ ግን ምን እንደሆነ አውቄ ልቤ እንዲያርፍልኝ ፈልጋለሁ። ታሞ ነው አልኩሽ እኮ። ለሞት የሚያበቃ ነገር እንዳልነበረ ሐኪሞቹ ነግረውኛል። እናኛ ምን አረግነው? እሺ ታዲያ ምኑን አመመው? ሐኪም ቤት እንኳን ወስዳችሁ ሳታሳክሙት ሞተ? እህቴ ባክሽ በቃ ተይ። አልተውም የወለድኩበት ቁስሌ እንኳን አልደረቀም። እንዴት ነው የምተው? ኡፍ አይ ጭንቀት። እሺ ምኑን ነበር ያመመው? ትኩሳት። ትኩሳት ገደለው? አሁን ትኩሳት ይገላል። ቆይ እናንተ የት ሄዳችሁ ነበር እንዴስ ኪታመም ድረስ? ይተዋል ብለን ነው። ላደራ እንኳን አትበቁ? አረ እንደዛ አይደለም። እንዴት ነው ታዲያ? በጣም ታሳፍራላችሁ። እሺ ምግብ ስጥሽ። አልፈልግም። አሁን ለሁሉም ነገር ተዘጋጅ ማለት ይኸውልሽ ሆስፒታል ሄዳ ልጁ ምንም እንዳልተመማ አውቃለች። ምን አለች? እንዴት ሞተ ነው አምትለሰ? ምን አልካት አንተስ? እኔ ማን ትኩሳት ነው አልኳት። ሄሎ ሳኒ፣ አሁን አይከድም ሰዓቱ ጥሩ አይደለም ሰኒ፣ ነገ እንሄዳለን አልኩሽ። እሺ ነገ እንሄዳለን። ቆይ አሁን የት ሆነሽ ነው በዚህ ሰዓት? ለምን ቤት አትገቢም? እስኪ መጀመሪያ አንቺ ተረጋጊ። ነገ እንድትሄጂ እኮ አሁን የግድ ማረፍ አለብሽ። ሄሎ ሰኒ፣ እሺ የት ነው ያለሽው? አሁን ልምጣ። ዘጋችሁ? ኧረ በእናትህ ከሄደን የሆነ ነገር እናድርጋት። እሺ የት ነው ያለችው? ምን አለብን? ሰኒ ቁጭ በይ፣ የምንነግርሽ ነገር አለ። ኦ እሱ ስንመለስ አይደርስም? እስኪ ሰኒ 5 ደቂቃ እንኳን ስጭን፣ ቁጭ በይ እናወራ። እሺ ምንድን ነው? ሰኒ ልጅሽን አላየሽው ነበር አይደል? በቃ ልጅሽ እኮ ይሄ ነው ተብሎ ለመግለጽ የሚያስፈራ ፍጥረት ነበር። ምንድን ነው የምታወሪው? ይኸውልሽ ልጁ ምንም ጤነኛ አልነበረም። ምንም ጤና የሚባል ነገር አልነበረው። በዚህ ሁኔታ ልጁ ከአንቺ ጋር ቢቆይ ያሰቃይሽ ነበር። ለላም ቀንዶ አይከብዳትም። ይህንን ነገር ስንቴ ልንገራችሁ? ሰኒ አንቺ እኮ ለኛም በጣም ብዙ ነገር ሆነሻል። እንዴት ነው በእንደዚህ አይነት ታማሚ ልጅ እንድትሰቃይ እኔ ስምፈልገው? አሁን የማይረባ ወሬያችሁን ተዉት። እንዴትም ሆኖ ቢፈጠር ለእኔ ልጄ ነው፣ የአብራኬ ክፋይ። ግን እኮ ሰው ሀገር ስትሰቃይ ይኖርሻል አይደል? እሺ አሁን ተነሱ እንሂድ። ልጁ አልተቀበረም። ምን ምንድን ነው የምታወሩት? በቃ ልጁ ጤነኛና ታማሚ ልጅ ስለነበረ ተንጣል ነው። ምን አልሽ? የእውነቴን ነው ሰኒ፣ ግን ይህን ሁሉ ነገር ያደረኩት ለአንቺ ስል ነው። ጣል ነው ልጄን
ወይኔ ወይኔ አምላኬ ልጅን ልጅን ጣል ነው እባክሽ ሰኒ ወይኔ ልጅን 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 ታሺ ማዚ እኔ ለእናንተ ብዬ ለራሴ የሚያስፈልገኝ ነገር ሁሉ ትቼ ብዙ ነገር አልሆንኩ አላደረኩ አድርገሻል እና ለዚህ ነው ሶስት ቀን ልጅን መጠበቅ ያቃታችሁ ይቅርታ አርግል አጎቱን እንዴት አስቻለ አክስቱንሽ እንዴት አስቻለሽ ሁሉም ነገር ነው ላንቺ ነው ለኔ አዎ ላንቺ ውሸታም ነሽ አስመሳይ ገና ለገና ጥላብኝ ትሄዳለች ብለሽ ነፍስ ታጠፊያለሽ ያውም ገና የተወለደ ልጅ አንቺ እኮ ለኛ ለፍተሻል ሰኒ ለዛ ነው አይ ልፋቴ ነው አጋ የከፈላችሁ ሰው ሀገር እንደዛ ለፍቺ ሶስት ቀን ልፋቴ ነው አጋ መክፈል አቃታችሁ ሰኒ ይቅርታ አርግል ነው እባክሽ ፖሊስ ነው እንዴ? ያምን ፖሊስ ልጅ ስለጣላችሁ ልጅን በመግደላችሁ እንዴ? ቤተሰቦቼንማ ተንከባክቤያችሁ ነበር ግን አልሆነ ወደ መጣውበት ሀገር ከልጅ ጋር መመለስ አልቻልኩ ቤተሰብ የሚባል ነገር ከዚህ በኋላ የለኝም። ልጅ የሚጥል ቤተሰብ ሊኖረኝም አይችልም። ጤነኛ ሆኖ ከሚወለዱት በላይ መንከባከብ ያለብንን ልጆች እንዴት ችላ እንላቸዋለን? ልጅንም ቤተሰቤንም አጥቼ ተመልሼ ሄጃለሁ።